ሰላም የዩቲዩብ ቤተሰቦች እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የምንነጋገረው ብዙዎቻችን በግል የምናውቀው ነገር ግን በአደባባይ ለማውራት የምንፈራው ርዕስ ላይ ነው። አዎ፣ ስለ ወንዶች ማስተርቤሽን ሴጋ መምታት ነው። ይህ ርዕስ በህብረተሰባችን ውስጥ በተለያዩ አመለካከቶችና ጭፍን ጥላቻዎች የተሞላ ነው። ነገር ግን ሳይንሳዊና የሕክምና እውነታዎችን መሰረት በማድረግ ስለ ማስተርቤሽን ጥቅሞችና ልንወስዳቸው ስለሚገቡ ጥንቃቄዎች በግልጽ እንነጋገራለን። አብዛኛውን ጊዜ የሚደበቅ ቢሆንም ማስተርቤሽን የወንዶች የህይወት ክፍል ነው። እስቲ በጥልቀት እንመርምር። ማስተርቤሽን ምን እንደሆነ እንግለጽ። ማስተርቤሽን አንድ ሰው የግብረ ሥጋ ግንኙነት ሳይፈጽም የራሱን ብልት በመንካት ወይም በማሻሸት የጾታ ስሜት እርካታ ማግኘት ነው። ይህ ድርጊት ከሰው ልጅ ታሪክ ጋር አብሮ የኖረ ሲሆን በሁሉም ባህሎችና ዕድሜ ክልሎች ይስተዋላል። ሙሉ በሙሉ የግልና ተፈጥሯዊ የጾታ ባህሪ ነው። አሁን ወደ ዋናው ነጥብ እንግባ። ማስተርቤሽን ለወንዶች በርካታ አዎንታዊ ጥቅሞች አሉት። ከነዚህም መካከል 1. የጭንቀትና የውጥረት መቀነስ። ማስተርቤሽን ሰውነታችን ኤንዶርፊንስ የተባሉ ሆርሞኖችን እንዲያመነጭ ያደርጋል። እነዚህ ሆርሞኖች ተፈጥሯዊ የህመም ማስታገሻዎች ሲሆኑ የደስታ ስሜትም ይፈጥራሉ። በዚህም ምክንያት ጭንቀትንና ውጥረትን ለመቀነስ ይረዳል። 2. የተሻለ እንቅልፍ። ከላይ የተጠቀሱት ኤንዶርፊኖች ከእርካታ ስሜት ጋር ተዳምረው ሰውነትን ዘና ያደርጋሉ። ይህም እንቅልፍ ለመተኛትና የተሻለ የጥራት እንቅልፍ ለማግኘት ይረዳል። 3. የወሲባዊ ጤና ግንዛቤ። ማስተርቤሽን አንድ ወንድ የራሱን ሰውነትና የጾታ ምላሾቹን እንዲረዳ ያስችለዋል። የትኞቹ ንክኪዎችና ማነቃቂያዎች ደስ እንደሚሰኙት በማወቅ በግንኙነት ወቅት ለትዳር አጋሩ ወይም ለራሱ የተሻለ እርካታ እንዲያገኝ ይረዳል። 4. የፕሮስቴት ጤና። አንዳንድ ጥናቶች እንደሚያሳዩት በተደጋጋሚ የዘር ፈሳሽ መልቀቅ በማስተርቤሽን ጨምሮ የፕሮስቴት ካንሰር ተጋላጭነትን ሊቀንስ ይችላል። ይህ ግን ከሕክምና ባለሙያ ጋር መነጋገር ያለበት ጉዳይ ነው። 5. የግብረ ሥጋ ግንኙነት አለመኖር ምትክ። አንዳንድ ጊዜ ሰዎች በግንኙነት ውስጥ ላይሆኑ ይችላሉ ወይም በሌሎች ምክንያቶች የግብረ ሥጋ ግንኙነት መፈጸም አይችሉም። ማስተርቤሽን የጾታ ፍላጎትን ለማርካት እና የጾታ እርካታን ለማግኘት ጤናማ አማራጭ ሊሆን ይችላል። 6. የህመም ማስታገሻ። አንዳንድ ወንዶች በጭንቅላት ህመም፣ ማይግሬን ወይም በሌሎች የሰውነት ህመሞች ወቅት ማስተርቤሽን ማድረግ ህመማቸውን እንደሚያስታግስ ይናገራሉ። ይህ የኤንዶርፊን መለቀቅ ውጤት ሊሆን ይችላል። ማስተርቤሽን የተለመደ እና ጤናማ ተግባር ቢሆንም ልንወስዳቸው የሚገቡ አንዳንድ የጥንቃቄ ነጥቦች አሉ። 1. ከመጠን በላይ አለመሆን። ማንኛውም ነገር ሲበዛ ችግር ሊፈጥር ይችላል። ከመጠን በላይ ማስተርቤሽን ከሌሎች የህይወት ገጽታዎች፣ ስራ፣ ትምህርት፣ ማህበራዊ ግንኙነት እንዲርቁ ካደረገ ወይም ከሱስ ጋር የሚመሳሰል ባህሪ ካሳየ የባለሙያ እርዳታ መፈለግ አስፈላጊ ነው። 2. የጥፋተኝነት ስሜትና እፍረት። በማስተርቤሽን ምክንያት የጥፋተኝነት ስሜት ወይም እፍረት ሊሰማዎት አይገባም። ይህ ተፈጥሯዊ የሰውነት ምላሽ ነው። ነገር ግን የሃይማኖት ወይም የማህበራዊ እምነቶች እክል ከፈጠሩ ይህንን ስሜት ለመቋቋም መሞከር ወይም ከታመነ ሰው ጋር መነጋገር ጠቃሚ ነው። 3. ንጽህና። ማስተርቤሽን በሚያደርጉበት ጊዜ የግል ንጽህና መጠበቅ አስፈላጊ ነው። የብልት አካባቢ ንጽህና መጠበቅ ኢንፌክሽኖችን ለመከላከል ይረዳል። 4. ብልትን አለመጉዳት። አንዳንድ ሰዎች ማስተርቤሽን በሚያደርጉበት ጊዜ ብልትን ሊጎዱ የሚችሉ ነገሮችን ይጠቀማሉ። ለስላሳና ለቆዳ ተስማሚ የሆኑ ቅባቶችን ዋብራካንስ መጠቀም እና ከመጠን በላይ ጫና ማድረግን ማስወገድ ብልትን ከመጉዳት ይከላከላል። 5. እውነታን ከወሲብ ፊልሞች መለየት። አንዳንድ ሰዎች የማስተርቤሽን ልምዳቸውን ከወሲብ ፊልሞች ጋር ያይዙታል። የወሲብ ፊልሞች እውነታውን አያንጸባርቁም። ከተፈጥሮ ውጭ የሆኑ ድርጊቶችን ወይም የጾታ ፍላጎቶችን ሊያስተምሩ ይችላሉ። እውነታዊ ባልሆኑ ነገሮች ላይ ማተኮር ግንኙነቶችን እና የግል የጾታ እርካታን ሊጎዳ ይችላል። 6. የማህበራዊ ኑሮ መዛባት። ማስተርቤሽን የዕለት ተዕለት እንቅስቃሴውን ወይም ማህበራዊ ግንኙነቶችን የሚረብሽ ከሆነ እርዳታ መፈለግ አስፈላጊ ሊሆን ይችላል። ይህ ሱስ የመሆን ምልክት ሊሆን ይችላል። በመጨረሻም ማስተርቤሽን ለወንዶች ጤናማ እና ተፈጥሯዊ የጾታ ተግባር እንደሆነ መረዳት አለብን። በርካታ የአካልና የስነልቦና ጥቅሞች አሉት። ነገር ግን ሚዛንን መጠበቅ እና ከላይ የተጠቀሱትን የጥንቃቄ ነጥቦች መከተል በጣም አስፈላጊ ነው። ስለዚህ ጉዳይ ያላችሁን አስተያየት እና ጥያቄዎች ከታች ባለው ኮሜንት መስጫ ላይ አስቀምጡልኝ። ቪዲዮውን ከወደዳችሁት ላይክ አድርጉት፣ ለጓደኞቻችሁ ሼር አድርጉት እና ለቻናላችን ሰብስክራይብ ማድረግ አትርሱ። ደወሉን ተጭናችሁ ቀጣይ ቪዲዮዎች ሲለቀቁ እንዲደርሳችሁ አድርጉ።
በሚቀጥለው ቪዲዮ እንገናኝ። ጤና ይስጥልኝ።